سلام املاخ نعختكم يخون زي خبركم تخطتلتي سماي تي في اتي وترو قدام بتخطتلينا بخطكم نقربو زلنا مسكرنات وانجلاوي سيميز ويغلس وورز لمون رابعي كفالو حيزلكم تملي سلقو كسع مودعتا مساقتكم زي صنح السندائي تيدروس ابراهامي سناي مكتتال بحقي مقداس ابهوت ويغلس وورز قال املاح كلت اون تاوت الوانيرو قداماي نتقال فولي فقري زنبر سبيو قال ايدما نواناتي قال زخونه مالت املاح بملو لبو يامنو نيرو قال املاح نزخونه يخون عينت حنقل حنقليتاي مفتحيو قبل علي مبالو خالق موكسيتاتون ايقبلن نيرو مزمور 119 فقدي 97 كمون فقدي 162 163 165 سفيرو زلو قال ناي ويغلس وورز حقنيا منتن بحرياتن مغلطيو حقها انبزاف قركو كمت بزح مركو زمارخه بقالكا باه يبلنلو نحاسوتو طلعون افنفنون حقها غنا افقرلوخو اتم حقها زفقرو بزح سلام اللهوم زانقفهم كا يلبون ويغلس وورز قال املاح كيم ببه لعلي 15 دقيقه كصنح ايكونلو نبره اندا تمغبو خلوكوا زربو بزعبا طعمت مغب زي كونس بزعبا ناي غويتا نغراتيو بفلاي بزعبا صقخ زاربي فتو نبره هذا حدا جزيد ما بتي غورنان دمصو يزمر قتيلو قال املاح ينبب مو يصلي صني حدما كومو يدغم هذا جزي هذا حو ناب اغلغلوت كوستو نابتي سيميز ويغلس وورز نبربوتا مصمو نقل املاح زنبر فقري ريو نويغلس وورز نادو نابتي بوتا اغلغلوت ان خدون كلو دما بزعبا هلو كنتات ندعللو يقعز نبرو امونغو دما ويغلس وورز بحندبت مكينا دوابلا يلو نتي مرح مكينا مستزربو اتي مرح مكينا سنبيدو بقلطوف فرينو حزه ويغلس وورز قا اوهو غويتا بزعبا زي حنصو نغرات كن علل ثلاث صنحنا محرنا كميسي كنزاره بنت خينا بزعبا الكا كنحس بنت خينا دما بزعبا توم زطفو زلو مالت زيد حانو نفسات كنحس بي زكبعنا نيرو يلو صليمو بدحري وغعزوم قتلو ابكال اوان دما حدا حو بزعبا ملكوتاوي فوسي صبق مبرهي زهب مصحف كحبرو نيو ويغلس وورز حاتتو نسو خاا ات مصحف قال املاخيو بمبال مليسلو ويغلس وورز مستير نايتي قال استرد اسبي نيرو نغزابيهر بقالو مبر بخالق غيزياوي سمعيتاتن بزلواوت ارديتاتن كم زي فولطو دغاغيمو يزارب نيرو بسمعيت مقعاز نحد اماني ازيو حدا غنيايو زدحنا نتي قال سمعنا كخون كلو دحنتنا دما مستي مقيار سمعتنا ايقير نيو يبل ازنا اغزابير باريا كم زفلت اتوم بمنفسكم او خلو طراي كم زدحانو زردوم امنتي اب امنتوم حنكسات يوم ابيت املاح اب قالو مسرات كن نز صقم يفتحيو كميسي قالو بزلو حق سلازخونه ويغلس وورز ابتي قال زنبرو ناي امنت اكايدا نبزحات صعبتو كخي ترفه عبي وانتاوي سنبرات قديفيو كابتوم ويغلس وورز نتي اوشت امزلو ناي فوسي اغلغلو تسقا كبرابر صليلهم امنتي كريستيانات حاده زغبرو خم ابنت نرئ ازي كريستيان حاده كانسر زحممه نخمه ودما ناي سومنات ادمت رايستروفو حموم كصليلو تحاتيتو نسخ انت حموم كمز زبل ممرحي هبو حجي نفوسي ايتليل كاني تحرى حدا سومون قناة تميلي سخمة اكاي انا كسا عزم اللس نزي اب حدش كيدان تصحيف زولو نايفوس انت امرات تاريخ دقاقيمكا امبوبو كم تزبولو اب اوانو متيو بمسارة تقال تسفا متسألي اللو دما تفويسو متحف قدوس اللوكم دو يابلنان نمنتاي اتي اوشتنا زولو منفس لزمهرنا نجيزيو ايدلين نانيو بلوو ازي اب عدي انجليز اب حنت ختما اب زتخايده عبيناي مصحفتي مشط امر يتستغبر زربيو نمشط از قربو بملؤ مصحفتي نهايمونو صحفات كونو كلو اتعب مصحف مالت مصحف قدوس كن اي قربن ويغلس وورز دما كمزي اتوم زمباليتات زعجس باي نبرن اب انكل عبيتي اغلغلتن ناي امنت تاريخومن زشكر كرونتي هياو قال املاح غنا ميزان زهيبو زمناويان اطبيقو ينقفم ليرو
ቃል አምላክ መተካታ ከንዘይብሉ ናቱ አገልግሎት መበገስውን እቲ አውሽጥ ዘሎ ቅዱስ ቃል መሃኑን በቀጻሊ ይዛረብ ነይሩ ነቲና ህይወት ቃል እንዳጠቀሰ ንዕውራትን ንጸማማትን አባሳትን ጸሊሎም ንሳቶም ድማ ሪዮም ሰሚዖምን ተዛሪቦምን ነቲና ህይወት ቃል እንዳጠቀሰ ንዕውራት ንጸማማትን አባሳትን ጸሊሎም ንሳቶም ድማ ሪዮምን ሰሚዖምን ተዛሪቦምን ንሞጻሮም ዘጸግሙ ናይ ውሽጥ አውን ግዳማውን ሕማማት በቲ ናይ ቃል አገልግሎቱ ተፈዊሶም ብዙሓት ካብ ማእሰርቲ ናይ ኣጋንንቲ ሓራወፂኦም ምዉታት ትንሲኦም ብርግጽ ከዓዊ ግልስ ወርዝ ናይቲ ቓል ሰብኡ ዝነበረ ካብቶም ናይ መንፈስ ቅዱስ ውህበታት ሓደ መምህር ክኸውን ከሎ ብዙሓት ግና ብምሁራዊ ኣቀራርባ ክሸፋፍንዎ ይፍትን እዮም ዮሃንስን ጴጥሮስን ኣብ ቅድሚ መኳንንቲ ዓበይቲ ጸሓፍቲ ሃና ሊቃነ ካህናት ካልኦት ሽማምንትን ብዛዕባ እቲ ዝተፈወሰ ስንኩል ሰብኣይ ተኸሲሶም ምስ ቀረቦ ሓደ ነገር ተፈጺሙ ትብዓት ጴጥሮስን ዮሃንስን ምስ ረአዩ ዘይተማሃሩ ጭዋታት ሰባት ምዃኖም ከዓ ምስ ተረድኡ ገረሞም ምስ የሱስ ከም ዝነበሩ ድማ ኣለለይዎም ግብሪ ሃዋርያት ምዕራፍ 4 ፍቕዲ 13 ልክዕ ከምቲ ዘይተማሃረ ጴጥሮስ ብመንፈስ ቅዱስ ተመሊኡ የሱስ ክርስቶስ ናዝሬታዊ መድሓኒ ምዃኑ ዝመስከረ ዊግልስ ወርዝ እውን ከምኡ ብመንፈስ ቅዱስ ተመሊኡ ንጐይታ ዘኽበረ ሰብ ዝነበረ ነቲ በቶም ዘይተማሃሮም ክልተ ቋንቋታት ማለት ግሪኽን ዕብራይስጥን ዝተጻሕፈ ቃል ካብ ምክፋል ሓሊፉ ምስጢር ትቓል እውን ይትንትን ነበረ ብዙሓት ድማ ከመይ ዝበለ ዘደንቕ ሰብ እዩ ክሳዕ ዝብሉ ኮይኖም እዮም ነቲ ኣብቲ ቓል ዝነበሮ ፍልጠትን እምነትን ብሓባር ክሰብኽን ክምህርን ዝተቐብአ ሰብ እዩ ነይሩ ኣብ ናይ ኣባይቲ ማሕበራት ከምኡውን ኣብ ንኣሽቲ ይኹን ኣብ ዓበይቲ ጉባኤታት ቦታ ከይመረፀ ብስልጣን ይዛረብ ነበረ ኩሉ ግዜ ንመንፈስ ቅዱስ ዝነቕሐ ሰብ እዩ ነይሩ ዝነበሮ ምግላፅ ድማ ዘደንቕ እዩ ዝነበረ ቅድሚ ምድቃሱ ናይ መወዳእታ ስርሑ ነቲ ቃል ምንባብ እዩ ክሳዕ ፈፂሙ ዝድቅስ ከዓ ነቲ ዘንበቦ የስተንትኖሞ ድሓር ካብ ድቃስ ክትንስእ ከሎ ዘደንቕ መደብ ሒዙ ይበራብር ካብ ድቃስ ምስ ነቕሐ ናይ መጀመርያ ተግባሩ ካብቲ ቃል ምምጋብ ክኸውን ከሎ ክርስትያናት ቃል ኣምላኽ ከይተመገቡ ንዓለም ክገጥምዋ ከምዘይብሎም ክገልጽ ከሎ ድማ ከምዚ ይብል እግዚኣብሔር ተዛሪብ እዩ ኣነ ድማ ኣሚነ እቲ ቃል ዝኾነ ዓይነት ሕንቅል ሕንቅልተይ ክፈትሕ ይኽእል እዩ እንተዘይ ኣንቢብካዮ ግና ይብል በዚ እምነቱ ክሳዕ ናይ መወዳእታ ዕለት ኣገልግሎቱ ቀጺሉ ህይወቱ ይኹን ጉይኡ ከምኡ እዩ ዝነበረ ጉይኡ ምስ ወደአ ድማ ብሰላም ናብ ጐይትኡ ተኣኪቡ ንሳቶም ድማ ወፂኦም ኣብ ኩሉ ሰበኹ ጐይታ ምሳታቶም ይገብር ነቲ ቃል እውን ብዝስዕብ ተኣምራት የጽንዖ ነበረ ማርቆስ ወንጌል 16 ፍቕድ 20 ነቲ ኣብ ቃል ኣምላኽ ዘለና እምነት ብተግባር ንግለጾ ጐይታ ድማ ንቓሉ ከጽንዖ እዩ ብዘይ መጽሓፍ ቅዱስ መሰረት ክርስትናና ኣይጸንዕን እዩ ከም ድኹም መሰረት ገይሩ ንወዲ ሰብ ዘፍርሑ የሎን ዊግልስ ወርስ ከዓ ነዚ ሓቂ ኣጸቢቑ ዝተረድአ ስልጣን ናይቲ ቓል ድማ ከምቲ ዝግባእ ገይሩ ዝጥቀም ናይ እምነት ሰብ እዩ ነይሩ ናይ ዊግልስ ወርዝ ናብራ ኣብቲ ቃል ዝተሰረተ እዩ ነይሩ ካብዚ ዝተላዕለ ድማ እግዚኣብሄር ንቓሉ ብዝስዕቡ ምልክታትን ተኣምራትን ከጽንዖ ከሎ እንዳረኣየ ይፍሳሕ ነበረ ተኣምራት እንተተገብረ ወይ እንተዘይተገብረ ዝናውጥ ሰብ ኣይነበረን ግን ኣምላኽትም ክብል ከሎ እቲ ምኽንያት ክፈልጥ ይህንጠ ነበረ እቲ ምስጢር ከዓ ነዊሕ ከይጸንሐ ይግለጸሉ ነበረ ከመይሲ ኣብቲ ቃል ዝጸንዐ ሰብ ስለ ዝነበረ እዩ እግዚኣብሄር ድማ እቲ ኣነ ዝገብሮ ካብ ኣብርሃም ዶ ክሓብየ በለ ዘጻኣት 18 ፍቕዲ 17 ሓደ ግዜ ኣብ ደቡባዊ ናይ ዌልስ ክፍለ ግዝኣት ሓንቲ ናይ ካርዲፍ ነባሪት ዝኾነት ወይዘሮ ንምስክርነት ዘገልግሉ ናይ ወንጌል በረርቲ ጽሑፋት ማለት ትራክት ክሕብራ ሓተተቶ ንሱ ድማ ከይተማትአ ማቴዎስ ማርቆስ ሉቃስን ዮሃንስን ኢሉ መሊሱላ ዊግልስ ወርዝ ምልኣት ናይቲ ቃል ነይርዎ ኣገልጋሊ ናይቲ ቃል ድማ ነበረ ሰብኣውነት ኣብ ዝሓትት ቦታ ጥራይ ትድናጋጽነቱ ካብ ምርኣይ ወፃኢ ኣብ ኩሉ ኣካይድኡ ካብቲ ቓል ከይወፀ ብቖራጽነት እዩ ዝነብር ነይሩ እቲ ዝነበሮ ትድናጋጽነት ድማ ካብ ግዜ ናብ ግዜ እንዳዓብየ ዝኸይድ ምዃኑ ንምስትውዓሉ ዘጸግም ኣይነበረን
ቃል አምላክ ፍጹም ዘተአማምን እዋናውን ዝተኸልዐን ከመዃኑ መጠን ብዘይ ምውልዋል ንኽንእዘዞ ወትሩ ዝተላለና ክንከውን ይግባአና። እዚ ናይ ዊግልስ ወርዝ ጽኑዕ እምነት ኮይኑ ከምቲ ንሱ ዝበሎ ነቲ ኣብ መጽሓፍ ቅዱስ ዘሎ ቃል ሓቂ ክንጽልየሉ እኳ ኣይግባአናን። የግዳስ ከምቲ ዘለዎ ተቐቢልና ኣብ ግብሪ ምውዓል ጥራዩ። ከምዚ ስለ ዝኾነ ከዓ እዩ ብዙሓት ሰባት ኣብ ጉዕዞ መጽሕፍቲ ጋዜጠኛታትን መጽሔታትን ከንብቡ ከለዉ ንሱ ግና ነቲ ቅዱስ ቃል ዝመርጽ ዝነበረ። መንፈሳዊ ህይወትና ኣብቲ ቓል ዝተሰረተ ንክኸውን የኽእሉናዮም ዝብሎም ኣርባዕተ ሜላታት ኣለውኒ። ቀዳማይ፣ መጽሓፍ ቅዱስ ከምቲ ዝግባእ ከነንብቦ ይግባአና። ካልኣይ፣ እቲ ቃል ምሳና ክሳዕ ዝሓብር ክንደጋግሞ ይግባአና። ሳልሳይ፣ እቲ ቃል ሓቂ ምዃኑ እምነትና ከነንብረሉ ይግባእ። እቲ ራብዓይን ናይ መወዳእታን ድማ ነቲ ቃል ኣብ ግብሪ ምውዓል እዩ። ኣነ ብወገነይ መጽሓፍ ቅዱስ ኣብ ጅባይ እንተዘይሒዘ ኣከዳድናይ ዝተማልአ ኮይኑ ኣይስምዓንን እዩ ይብል ነይሩ ዊግልስ ወርዝ። ዊግልስ ወርዝ ድዕ ዝበለ ሃብታም ክኸውን ይኽእል ነይሩ። ንሱ ግን ነቲ ዕድል ክጥቀመሉ ሲትረፍ ነቲ ዝነበሮ ናቱ እኳ ከምዘይናቱ ዝቖፅር እዩ ነይሩ። ኣነን እቲ ዘለኒ ኩሉን ናይ ጎይታ ኢና እንዳበለ ጸኒዑ ይነብር ነይሩ። ኣብ ቤተ መንግስቲ ናይ ምንባር ዕድል ነይርዎ። ንሱ ግን ኣብ ዓዲ እንግሊዝ ብራድፎርድ ዮርክሻይር ኣብ ሓንቲ ንእሽቶ ቪላ ንኽነብር መሪፁ። እንተኾነ ግና እቲኣ ንእሽቶ ይገዝኡ ናይ እግዚኣብሔር ክብሪ ነይርዋ። ክበጽሖ ዝኸደ ኩሉ ሰብ ናብ ህላዊ ኣምላኽ ወይ ከዓ ናብ ናይ ክብሩ ደበና ዝኣተወ ይመስሉ ነበረ። ኣብ ሙሉእ ዓለም እንዳተዘዋወረ ኣብ ምግልጋልን ንበረኸት ምዃንን ጥራይ ግና ኣይተወሰነን። ኣብ ልዕሊ እዚ ንኻልኦት ኣገልግሎታት እውን ናይ ገዛ ርእሱ ህያባት ይልእኽ ነይሩ። ብፍላይ ድማ ጓሉ ኣላይንስ ወዲ ጓሉ ሳልተርን ኣብ ማእከላይ ኣፍሪቃ ኮንጎ ንዘካይድዎ ናይ ወንጌል ምስፋሕ ስራሓት ፍሉይ ፍቕሪ ነይርዎ። ብዙሓት ድማ ለጊሱ። ብናይዞም ቅዱሳን ኣገልግሎት ከዓ ኣብቲ ከባቢ ካብ 4,000 ንላዕሊ ናይ ሰባኻ ኣብያተ ክርስትያናት ተመስሪተን እየን። ቅዱሳን ብፍጹም ዝጥቅዑ ክኾኑ ኣይግባእን ዝብል ዝነበረ ዊግልስ ወርዝ ሓደ እዋን ንሱ ንባዕሉ ግዳይ ናይ ዝግብሪ ስጋ ኮይኑ ነይሩ። ኣብቲ ግዜ እቲ ዝወሰዶ ስጉምቲ ድማ ዘደንቕ ነበረ። ገዝኡ ዓፅዩ ምስ እግዚኣብሔር ክጸንሕ መሪፁ። ኣብ ልዕሊ ስምዒታውነቱ ክሳዕ ዝዕወት ካብኡ ኣይወፅን። ብድሕሪኡ ብዘገርም ኣገባብ ተለዊጡ ናይቲ ናይ ቀደም መንነቱ ተቓራኒ ኮይኑ ኣብ ክንዲ ቁጥዐ ትዕግስቲ ወኒኑ ደጊሙ እውን ኣብ ትሕቲ ዝኾነ ይኹን ኩነት ክቁጣዕ ኣይተረአየን። ንቐፌታ ይኹን ንኣዳ ካብ መሰረቱ ዘይንቕንቆ ሰብ ምዃኑ ድማ ኣብ ዝተረፈ ዘመን ህይወቱ ተጋሂዱ። ነቲ ኣብ ዘመኑ ዝነበረ ዓለማዊ ምንቅስቓስ ኣዝዮም ዝፈርሕዎ ብዙሓት ኣመንቲ ነይሮም። ዊግልስ ወርዝ ግና ኣብዚ ጉዳይ ግዜኡ ኣየጥፍአን። መርገፂኡ ምስ ናይ ጆን ዌስሊ ዝመሳሰል ኮይኑ ኣብ ሓደ መንፈሳዊ ጋዜጣ ድማ ከምዚ ኢሉ ኣስፊርዎ ነይሩ፣ ንእግዚኣብሔር ዘለና ቅንኣት ዝበልዕ ዘበለ ኩሉ ዓለማውነት እዩ ብምባል። ዊግልስ ወርዝ ከም ናይ ኣምላኽ ሰብ መጠን ቀዳምነት ዝህቦም ነገራት ኣፀቢቑ ይፈልጥ ነይሩ። ሓደ ካብቲ ናይ ቅዱስንኡ መግለፂ ድማ እዚ ነይሩ፣ ጋዜጣ ተንብብዶ ብምባል ናይ ቀረባ ዓርኩ ሓደ ግዜ ሓተቶ። ካብቶም ቀንዲ ኣርእስታት ሓሊፈ ኣይፈልጥን እየ በሎ ዊግልስ ወርዝ። ጥቕሚ ከም ዘለዎ ኣይተኣመንን ማለት ድዩ? ኣይፋሉን። እቲ ፀገም ትርፊ ግዜ ስለ ዘይብለ እዩ። እሞኸ ፍርቂ ሓቂ ጥራይ ዝሓዘ ናይ ደቂ ሰባት ጋዜጣ ካብ ዘንብብ ነቲ ሙሉእ ብምሉእ ብሓቂ ዝተፃሓፈ ቃል ኣምላኽ ይቐድም። ሙሉእ ብምሉእ ርእስኻ ንኣምላኽ ምውፋይ ካብ ናይ ዊግልስ ወርዝ ዕላማታት እቲ ናይ መጀመርታ እዩ። ሰባት ነቲ ኣዳማዊ ባህርያቶም ብገዛእ ሓይሎም ከጥፍእዎ ፈንጠርጠር ምባሎም ኣይደገፎን። ብመጀመርታ ኩለንትናኻ ንኣምላኽ ከተረክብ እንተኽኢልካ እቲ ዝተረፈ ናይ እግዚኣብሔር ዕዮ ከም ዝኾነ ደጋጊሙ ይምስክር ነይሩ። የሱስ ክርስቶስ ኣብ ወንጌል ማቴዎስ ምዕራፍ 4 ፍቕድ 19 ነቶም ደቂ መዛሙርቱ ኣነ ድማ ገፈፍቲ ሰብ ክገብረኩም እየ ንዑ ሰዓቡኒ ኢልዎም ነይሩ። ኣብ ህይወት ዊግልስ ወርዝ ግና እታ ሰዓቡኒ እትብል ቃል ብንዓይ ምሰሉ ተተርጊማላ። ሐዋርያ ጳውሎስ ንሰብ ቆሮንጦስ ከምዚ ኣነ ንክርስቶስ ዝመስሉ ዘለኹ ንስኻትኩም ውን ንኣይ ምሰሉ ኢሉ ዓዲምዎም ነይሩ። እዚ ማለት ከዓ ንገዛ ርእሱ ኣብ ናይ ተምሳል ክርስቶስ ከም ዝተጸግዐ ዘመልክት ስለ ዝነበረ ገለ ነቐፌታ ኣይጋጠሙን። ናይ ዊግልስ ወርዝ እውን ልክዕ ከምኡ እዩ ዝነበረ። ዊግልስ ወርዝ ንየሱስ ናይ ምምሳል ክቱር ፍንጢነት ነይርዎ።
ብዛዕባ ማቴዎስ ምዕራፍ 5 ፍቕዲ 6 ክሰብኽ ከሎ ደጋጊሙ ነዚ የስምረሉ ነይሩ። ምስ ጸድቕና ምስ ኣምላኽ ከም ምዃን ገይሩ ዝፀምኣናን ዝጠሜናን የሎን። ኣብ ልብና ንፈተና ዘቃል ሓሳብ እንተለና ግና ናይ እምነት ጸሎት ክንፅሊ የፀግመና እዩ። ልብና ናብ ሓሳብ እግዚኣብሔር ክቐንዕ ከሎን ብቕድስና ክንነብር ከለናን ሽዑቲ ሕጊ ህይወት ካብ ሕጊ ሓጢኣትን ሞትን ሓራ የውፅኣና። ሲሚዝ ዝረአ ናይ ቅድስና ህይወት ነይርዎ፣ እንተኾነ ግና ንነብሱ ከም ተራጊሩ እዩ ዝገልፃ ነይሩ። ብዋጋ ተዓዲኩም ኢኹም እሞ ስጋኹም ቤት መቕደስቲ ኣባኻትኩም ዘሎ ካብ ኣምላኽ እተቐበልኩምሞ መንፈስ ቅዱስ ምዃኑ ናይ ርእስኹም ከም ዘይኮንኩም ዶ ኣይትፈልጡን ኢኹም። ስለዚ ብስጋኹም ንኣምላኽ ኣኽብርዎ። ቀዳማይ ቆሮንጦስ 6:19-20 ቤት መቕደስ ኣምላኽ ከም ምዃንና መጠን ርእስና ከነንፅህን ካብ ዝኾነ ዘርስሓና ማለት ዘርክሰና ነገራት ክንሃድምን ከም ዘለና ናይ ዊግልስ ወርዝ ጽኑዕ እምነት ነበረ። ንርእሱ ካብ ዘየድልዩ ነገራት ምሕላው ጥራይ ዘይኮነስ መሕደሪ መንፈስ ቅዱስ ክኸውን ስለ ዝተሓርየ እውን ልዕሊ ኩሉ ዕድለኛ ከም ዝኾነ ዝተረድአ ሰብ ነይሩ። ስለዚ ድማ ካብ ኣምላኽ ከይረሓቐ ብዘየቋርፅ ርክብ ንመንፈሱ ይምግብ ነይሩ። ውሉድ ኣምላኽ ብጽድቅን ብቕድስናን ናይ ምንባር ጽምቓቱ እንተኣጥፊኡ ንሰይጣን ምእተው ደገ ምኽፋት እዩ ዝብል ዝነበረ ዊግልስ ወርዝ ኣብ ኣገልግሎቱ ሓደ ዘይልወጥ ልምዲ ነይርዎ። መንፈስ ኣምላኽ ኣብ ማእከልቲ ጉባኤ ክሰርሕ ክጅምር ከሎ ርእሱ ንመንፈስ ቅዱስ ኣርኪቡ መንፈስ ቅዱስ ዝብሎ ንኽሰምዕ ይዳሎ፣ እቲ ዝተዋህቦ ድማ ይቕበል። ብርግፁን ናይ መንፈስ ቅዱስ ስራሕ ነቒሑ ዝከታተል ሰብ እዩ ነይሩ። ንማሕበር ብፍላይ ከዓ ንውልቀ ሰባት እግዚኣብሔር ከምዚ ይብላሎ ኢሉ ዝዛረብ ሳሕቲ ኮይኑ ሽዑ እውን ኣዝዩ ርግፀኛ ምስ ኮነ ጥራዩ ኣምላኽ መንፈስ እዩ። እቶም ዝሰግድሉ ድማ ብመንፈስን ብሓቅን ክሰግድሉ ይግብኦም። ኣቦ ከምዚ ዝበሉ ሰገድቲ እዩ ዝደሊ እሞ እቶም ናይ ሓቂ ሰገድቲ ነቦ ብመንፈስን ብሓቅን ንሰግዱላ ሰዓት ክትመፅ እያ፣ ንሳ ከዓ ሕጂ እያ። ዮሃንስ 4 ካብ ፍቕዲ 23 ክሳብ 24 ዊግልስ ወርዝ ድራር ጎይታ ማለት ቅዱስ ቁርባን ክወስድ ከሎ ሓቀኛ ኣምልኾ እንታይ ምዃኑ ይርድኦ ነበረ። መብዛሕትና ንኣምልኾ በዓላትና ክንገብሮ ወይ ድማ ክንፈጥሮ ንፍትን ኢና። ሓቀኛ ኣምልኾ ግን ካብ ዓሚቕ ዝኾነ መንፈሳዊ መንነት እዩ ዝፍልፍል። እዚ መንነት ድማ ንትሕዝቶን ስፍሓትን ናይ ኣምልኾና ይውስኖ። ዊግልስ ወርዝ ነቲ የሱስ ነታ ሳምራዊ ሰበይቲ ዝነገራ ሓቀኛ ናይ መንፈስ ኣምልኾ እንታይነት ስለ ዝተረድኦ ኣምልኾ እውን ከምኡ ነበረ። ዊግልስ ወርዝ ንጎይታ ዝነበሮ ፍቕሪ ካብ መዓልቲ ናብ መዓልቲ ዝውስኽ ኮይኑ እቲ ዝነበሮ ንምሃቡን ድልው ነበረ። በቲ ክርስቶስ ንዕኡ ዘፍቀሮ ፍቕሪ ንሱ ድማ ንሰባት ከፍቅር ይተግህ ነይሩ። እንተኾነ ግና እቲ ንጎይታን ንሰባትን ዝነበሮ ፍቕሪ ንምግላፅ ዝጥቀመሉ ዝነበረ ኣገባብ ሓደ ሓደ እዋን ንቐፌታ ከየስዓበሉስ ኣይተረፈን። ንሱ ግና እዚ ኣባይ ዘይኮነስ ኣብ ልዕሊ ህያው ኣምላኽ ዝተፈነወ ንቐፌታ እዩ ክሳዕ ምባል ትብዓት ነይርዎ። ሓደ ግዜ ሲሚዝ ዊግልስ ወርዝ ብቓልን ብፈውስን ከገልግል ከሎ ዘጋጠሞ ቁልዕ ተቃውሞ ወዲ ጓሉ ጀምስ ሳልተር ከምዚ ክብል ይዝክሮ። ዊግልስ ወርዝ መብዛሕትኡ ግዜ ካብ ስብከት ናብ ፈውሲ ክሰጋገር ከሎ ዝብላ ነገር ነይራቶ። ኣብዚ ቦታ ካብ ዘለኹም ኩልኹም ሕሙማት እቲ ዝኸበደ ጸገም ኣለኒ ዝብል ተንስኡ ደው ይበል እሞ ክንጽሊ ኢና ይብል ነበረ። ከምቲ ልሙድ በቲ ዓለት እውን ከምኡ በለ። ናይቲ ዓለት ፍሉይ ዝገብሮ ግና ገና ስብከት ቅድሚ ምቕራብ እዩ ከምኡ ዝበለ። በቲ ዕለት ካብ ዝመፃ ሕሙማት ሓንቲ ኣብቲ ናይ ቅድሚት መስርዕ ዘለዉ ሴድያታት ኮፍ ኢላ ነበረት። ብእግራ ክትከይድ ሓይሊ ስለ ዘይነበራ ክልተ መሓዙታይን ተሰኪመን የእቴንኣ። ቃሉ ክኽብራ ተበራቲዐን ደጋጊፈን ናብቲ መድረኽ ኣደሄ በኣ። እንተኾነ ግና ክጽልየላ እንዳተጸበይኦ ከለዋ ባዕላ ደው ክትብል እያ ገዲፍ ክንኣኺዳ በለን። ግድፍ ምሳብ በላኣ ግና እታ ወይዘሮ ኣብቲ ባይታ ጻሒላ ወደቐት። ዊግልስ ወርዝ በዚ ኣይተሰናበደን። ደጊመን ከተንስኣ ኣዘዘን እሞ ንሳተን እውን ኣተንስኣኣ። ደጊሙ ድማ ክገድፍኣ ነገረን። እንዳተጠራጠራ ትእዛዙ ፈጸማ። እንተኾነ ግና እታ ወይዘሮ ካብቲ ናይ ቅድም ብዝኸፍአ ኩነታት ደጊማ ወደቐት። ንሳልሳይ ግዜ ንኸተንስኣ ክነግረን ከሎ ንሳተን ከዓ ደጋጊፈን ከተንስኣ ከለዋን ኩሎም ኣብቲ ጉባኤ ዝነበሩ ሰባት ብሕርቃን ነዲዶም ነበሩ። ንሱ ግና እዚ ኩሉ ዕጅብ ኣይበሎን። ስለዚ ድማ ንሳልሳይ ግዜ ግደፍኣ ትኺድ በለን። ኣንታ ዘይትረብሕ በሎ ሓደ ካብቶም ኮፍ ኢሎም ዝነበሩ ሰባት።
سسرحنا نكبر بلو ويغلس ورز نبتي سبعي اندات امته نبتن حيزان آزمت عانستي ملسيلو غوطو سرابيلو تماسا سالت ازاز حبن نساتن دما اندات طراطرا قدفعا شعقنا نبتي بايتا اي ودقتن كاب كان سر تفويسا بإقراقت كي دما جمرت ويغلس ورز أبزت فرليو أقات أميتاتن أملخو زخبرة سبينيرو إجزابهير كام مترت أراتنا نلعلي زخونا أملخ كام زخونا يأمن نيرو سبات تمساسالي نقفيتاتات كفنو لخلوو بتي أبقم كوينو زسرح زنبر أكوين تزي كوينو بوالا حادسب حاريقو أيفلتن ويغلس ورز ندك سبات العلفقر نيرو انتخونا قنا أبعيو إجزابهير بزي أقباب قلنا قر كقبرو انترخيبوهم نحسيا زبهالاي نبرون بزي قد دايز ملكات مزخوة نسب يبعاس نيرو ناي ويغلس ورز ناي آقر قلوتون ناي برتعاون مستئر انتايو بمبال بزحاتي حاتو نيروم ات مستئر بزح كخووني خيل اتقان دقنا نتوم تفوقات مالت زي دحانو زنابورو دنقات ايو كمتي اماتي وست شعات تسالسان شدشتان تقلت ازولو يسوس نتوم هزبي حالاوي كم زي بلنا باقيع قفعاتن فحزبولون مصر ايوم زي دنقات اللوم ابهيوات ويغلس ورز دما ازي دنگات ير انيرو زي ناي دنگات اغلغلوت اب تاريخن ايون كريستوس لمود كم زنبره بخال ابنتون كندقفو نخيلينا حدا لمصامنا بقمصه تنبرك خدما انت تفوتوس كتنصحانت خيليخا انابله لمانو يسوس كا دنگات قلو ايدو زرقحو تنكيو فتيلخو نصحبلو እዚ ምስበለ እቲ ለምፂ ብኡንብኡ ሓደጎ ነፅሒ ከዓ ማርቆስ ወንጌል ምዕራፍ 1 ከፍቅድ 4 ክሳብ 42 ካልእ ናይ ዊግልስ ወርዝ ምስጢር ምስ ጎይታ ናይ ፀሎት ግዜ ምውሳዱን ምርሒት ጎይታ ምቕባሉን እዩ ዝነበረ ድሕሪ እዚ ከዓዩ ናብቶም ሓጢአተኛታት ናብቶም ዝሓመሙ ናብቶም ጭንቓት ወይ ድማ ብኣጋንንቲ ዝተኣስሩ ዝኸይድ ዝነበረ መብዛሕትኡ ግዜ ክፅሊ ከለኹ ካብ ፍርቂ ሰዓት ንላዕሊ ኣይንብርክኸን እየ جنك آخي تصلخو لعلي فرق ساعات أي تأنحني يبل ويغلس ورز إتخالي ناي ويغلس ورز ناي أقرقلوتون عاووتون مستيرن تاينيرو بقرباز فلت وسبات ناي سرح بقعتيو يولو إتي ميل سيقنا كل جيزي أبوت وزركب منباريو 24 ساعتات معالتي شوعات معالتات بصمون نزخونا يخون أقرقلوت مالت تلقو قرب نيرو እግዚአብሔር ከዓ ነዚ ዘይተማሕረ መንባብን መፅሓፍን እኳ ኣብ መበል 26 ዓመቱ ዝተላመደ ድራውሊኮ ንኽብሩ ተጠቒሙሉ ዝለዓለ ትምህርቲ ዘይምቕሳሙ ቁፅሪ ናይቶም ብስም የሱስ ዝገበሮም ትምህርትን ተኣምራትን ኣይቀነሰሉን ጻድቕ ከምስየይ ልምልም ከም ፅሕዲ ሊባኖስ ይዓቢ እቶም ኣብ ቤት እግዚኣብሔር እተተኽሉ ኣብ ኣፀድ ኣምላኽና ይለምዑ እግዚኣብሔር ጻድቕ ምዃኑ ምእንቲ ከውርዩስ ብእርግንኦም ድማ ይፈርዩን ይራውን ይለምዑን መዝሙር 92 ካብ ፍቕድ 12 ክሳብ 14 እዚ ቓል ኣብ ህይወት ዊግልስ ወርዝ ብግብሪ ተራእዩ ኣብ መበል 87 ዓመቱ እኳ የገልግልን ይፈርን ነይሩ ንምእማኑ ዘፀግም ፀዓት እውን ነይርዎ ልዕሊ ኩሉ ግና እቲ ቀንዲ ምስጢር ብርትዐ ናይ ዊግልስ ወርዝ እምነት እዩ ዝነበረ ንእግዚኣብሄር ከም ቃሉ እሙን ምዃኑ ይፈልጦ ነይሩ እግዚኣብሄር ድማ ንዊግልስ ወርዝ ብእምነቱ ይጥቀመሉ ነይሩ ህይወቱ ሙሉእ ብምሉእ ንኣምላኽ ብምውፋይ ሙሉእ ዕድሚኡ ኣገልጊሉ ሓሊፉ ጥራይ ዘይኮነስ ኣብዛ ምድሪ ዘይሓልፍ ናይ እምነት ኣሰር ወይ ድማ ስምብራት ገዲፉ ሓሊፉ መደምደምታ ንሕና እውን ኣብዘን ናይ መወዳእታ መዓልትታት ንጎይታ ፍረ ዘለዎ ኣገልግሎት ከነበርክት ምእንቲ ክንክእል ናይ ብርትዓዩ ምስጢር ምፍላጥ ይጠቕመና እዩ ከም ኣረዳድኣ ሂርበርት እንተኮይኑ እተን ምስጢራት ሓሙሽተየን ቀዳማይ ንዝጠፍኡ ማለት ንዘይድሓኑ ዝነበሮ ድንጋፀ ካልኣይ ኬባትኸ ማለት ኣዘውቲሩ ናብ ኣምላኽ ንፅላዩ ሳልሳይ ኩሉ ግዜ ንኣገልግሎት ድሉ ምዃኑ ራብዓይ ዘይናወፅ እምነቱ ሓምሻይ ንመንፈስ ቅዱስ ከይተማትአ ምእዛዙ እየን ዝኸበርኩም ተኸታተልቲ ሰማይ ቲቪ ካብዚ ክትሰምዑ ፅናሕኩም ምስክርነት ህይወት ዊግልስ ወርዝ ብዙሕ ተማሂርኩምን ተሓኒስኩምን ክትኮኑ
ተስፋ ይገብር በሐቂ እዚ ምስከርነት እዚ አዚዩ ሐናጽን አዚዩ እወናውን ዝኾነ መልእኽቲ ነዞም ኣብዚ ዘመን ዘለና ክርስትያናት ብኸመይ ጉያና ክንዛዝን ከም ዘለና ዓብዪ ትምህርቲ ዘቕስም ምስከርነት እዩ ሞ ንኻልኦት ሰባት እውን ክሃንፅ ስለ ዝኽእል ሸር ምግባር ኣይትረስዑ ኢኹም። ዝኸበርኩም ተኸታተልቲ ሰማይ ቲቪ ናይዚ ምስከርነት መቐፀልታ ተኣምራት ብምርሒት መንፈስ ከመይ ጌርና ክንገብር ከም ዘለና ናይ ዊግል ስወርዝ ንህይወት ምስክርነት ምርኩስ ብምግባር ኣብዚ ዝመፅ ዘሎ ቀዳም ድማ ሒዘልኩም ክምለስ እየ። እግዚኣብሔር ተፋቂድዎ ንሕና እውን እንተሊና ክሳብ ሽዑ ግን ኣብዘ ዘለኹሞ ፀጋን ሰላምን ጎይታናን መድሓኒናን ኢየሱስ ክርስቶስ ምስ ነፍሲ ወከፍኩም ይኹን ብሽም የሱስ ኣሜን።